feeling. I'm feeling good. Oh yeah. በነገ ዕለት የሚከበረውን የትንሣኤ በዓል ምክንያት በማድረግ አይ ቆይ አንዴ ነሽን ባየው አረ ምንድነው አረ ኒ ብላክ ማርኬት ዶላር ለመነዘር መስሎ ዶላር ፓርክ ትራሽ ይሄው ማስኬንም አርጋል ምን አይነት አረ ማዬ ምንድነው ህጎት ዶላር ለመነዘሩ ምንድነው እንዴ አረ አይደለም እስኪ አስቀም አረ በሽተኛ መጠይቀው ምግብ ነው ይሄ ዶላር አይመስልም ያማል እንዴ ሰው የኔ መቤት ህጉ ያስገድዳል ሁሉንም ነገርችን ማለት 2013 የኔ አመት ነው 2013 ትኬታ ማሞንበት አመት ነው 2013 ያማት ላይ ነው ትኬታ አው ሺ ዋስ ኢዝ ቢግኒንግ She looks like drunk.